በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የአርብ ሰይፈ ስላሴ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን፣ አሜን። እምነታችን በአምላካችን በእግዚአብሔር ላይ ነው። የአብርሃምና የይስሐቅ የያዕቆብ አምላክ ሆይ በዚች ዕለትና በዚች ሌሊት ተስፋ የምትሆንን ነገር ግለጽልን፣ ከክፉም ሁሉ ከእኛ አስወግድና ካንተ ዘንድ የሚገኝ ቸርነትህንና ባለሟልነትህን አድለን። በማይጠቅመን ገንዘብ እንጠራጠር ዘንድ አታርገን፣ ነገር ግን ሁል ጊዜ እናመሰግን ዘንድ በፊትህም እንድንቆም አድርገን እንጂ። አቤቱ ጾምና ጸሎታችንን ትቀበል ዘንድ እንለምንሃለን። ቸርነትህን ከእኛ አታርቅ፣ በትእዛዝም ጎዳና ምራን። አቤቱ ወዳጅህን አብርሃምን ባለሟልህ ይስሐቅን ያከበርከው ያዕቆብንም እንደ ባረካቸው እኛንም ባርከን አክብረንም ኃይልንና ማሸነፍንም ጽናትንም ስጠን። አቤቱ ቸርነትህን ለግሰን። አቤቱ የቀድሞውንና የአሁኑንም የእኛን የባሪያህን ኃጢአት በቸርነትህ በይቅርታህ ይቅርበል። አሁንም በጠላቶቻችን ላይ ኃይልንና ማሸነፍን ማቀናጀን፣ ሰይጣናትንና አጋንንትንም ሁሉ ከእኛ ርቃቸው። አንተ ማህሪ ይቅር ባይነህና ማረን፣ ይቅርም በለን። ስማን፣ በአንተ ተማጽነናልና አደራ ተቀበለን። አንተን ታምነናልና አቤቱ አንተን ፈልገናልና አትጣለን። አቤቱ በቸርነትህ በይቅርታህ ከችግርና ከፈተና አድነን። በክፉዎችና በኃጢአተኞች እጅ አሳልፈ አትስጠን። በመዓልትና በሌሊት በከንፈረ ርትዕ ጥላ ሰውረን። አቤቱ የእናትና የአባቶቻችንን በደላቸውን ይቅር በላቸው። አንተ ልብ ያሰበውን ኩላሊት ያመላልሰውን የምትመረምርና በጠቅላላው ሁሉን ማድረግ የሚቻልህ ነህና ለአንተ ክብር ምስጋና ይገባሃል ለዘላለሙም አሜን። የስላሴን የጌትነታቸውን ክብር መናገር የሚችል ምን አንደበት ምንስ ከናፍር ነው? የስላሴን ምስጢር ማወቅ ወይም መተርጎም የሚችል ምን ልቦና ምንስ አእምሮ ነው? የስላሴን ህልውና መርምሮው ለማወቅ የሚችል ምን ጥበብ ምንስ ፍልስፍና ነው? ስላሴ በእሳት መጋረጃ ውስጥ የተሰወረ ነው። ስላሴ ከልዑላኖች ይልቅ ልዑል ነው። ስላሴ ምሕረት የሚቀዳበት የወንዞች ጥልቀት ነው። ስላሴ የሕይወት መገኛ፣ ስላሴ የማዳን ምንጭ፣ ስላሴ የቅድስና ውሃ ናቸው። ስላሴ ዓለማትን የያዙ፣ ስላሴ ዓለማትን በቅስፈት ያቋቋሙ፣ ስላሴ በጠቅላላው ፍጥረታትን የፈጠሩ ናቸው። ስላሴ አንድ አምላክ በመሆን ይመሰገናሉ። ስላሴ በማናቸውም ጊዜ የማይነዋወጽ የሃይማኖት መሰረት ናቸው። ስላሴ ለደጋጎች ባልንጀራ፣ ስላሴ የማይበጠስ የማይቀደድ ጽኑ ንጹሐን ትጥቅ ናቸው። ለዚህ ለስላሴ መለኮት በመንበርከክ እንሰግዳለን። በዚህ በስላሴ ስብ እንጠጋለን፣ እናመልካለን። ብንወድቅ በስላሴ እንነሳለን፣ ለመውደቅ ብንፍገመገምም ስላሴ ደግፉናል። ብንራብ በስላሴ እንጠግባለን፣ ብንጠማም በስላሴ እንረካለን። ድሃ ብንሆንም በስላሴ እንበለጽጋለን፣ ብንራቆት የስላሴን ቸርነት መጎናጸፊያ እንጎናጸፋለን። በደዌ ብንያያዝ በስላሴ እንድናለን፣ ብንቆስልም በስላሴ እንፈወሳለን። ብስጭት ቢደርስብን በስላሴ እንደሰታለን፣ ሐዘን ቢያገኘንም በስላሴ እንጽናናለን። ብንታመም የስላሴ ቸርነትን ብንድናለን፣ ብንሞትም በስላሴ ሕይወት እንነሳለን። ስላሴ ራሳችን አክሊል ናቸው። ስላሴ የአንጻረ ገጽታችን ማማተቢያ ናቸው። ስላሴ የዓይኖቻችን ብርሃን ናቸው። ስላሴ የጆሮአችን መስሚያ፣ ስላሴ የጉንጮቻችን ወንዝ፣ ስላሴ አፍ መክፈቻችን ናቸው። ስላሴ የከናፍራችን አነጋገር አልጫነት የሚያጣፍጡ መለኮታዊ ጨው ናቸው። ስላሴ የርስታችን ፈላማ፣ ስላሴ የነፍስና የስጋችን ጌጥ ወይም የሽልማተ ናቸው። በምድርም በሰማይም ያለ ስላሴ መጋገጫ ወይም መመኪያ የለንም። የበደል ሐሩር ቢያቃጥለን በስላሴ እንጠለላለን። የኃጢአት ንፋስ ቢያጠወልገንም በስላሴ እንለመልማለን። ጠላቶቻችን ቢከቡን በስላሴ እንከለላለን። ባላጋራዎቻችንም በእኛ ላይ ተንኮልን ቢያሴሩ አንፈራቸውም። የስላሴ መለኮት ከእኛ ጋር ነውና ስላሴ ከልጅነታችን ጀምሮ ተስፋችን ናቸው። ስላሴ የእርጅናችን ዘመን ምርኩዛችን ናቸው። የስላሴ መለኮት ሰይፍ ናቸው። ስላሴ መለኮት ጦር ወይም ቀስታችን ናቸው። የስላሴ መለኮት ጋሻችን ናቸው። የስላሴ መለኮት ከጠላቶቻችን ፊት መሸሸጊያ ናቸው። በስላሴ መለኮት ጠላቶቻችንን ድል እንነሳለን። ስላሴ የሕይወታችን እንክብካቤ ናቸው። ስላሴ የዓይኖቻችን ብርሃን ናቸው። ስላሴ በጨለማ ያበሩልናል። ስላሴ የመድኃኒታችን ቀንድ ናቸው። ስላሴ የደረታችን ጌጥ ናቸው። ስላሴ የአንገታችን ማተብ ናቸው። ስላሴ ከድካማችን ያጽናኑናል። ስላሴ ኃይላችንና መጠጊያችን ናቸው። በስላሴ መጠጊያችን ቦታ የስላሴ መታመኛችን ናቸው። ከእናታችን ማህፀን ጀምሮ በስላሴ ጸንተን እንኖራለን። ይህን ላደረገልን ለስላሴ ምን ወረታ እንከፍላለን? በልዩ ችሎታው ለፈጠረን ለስላሴ ምስጋና ይገባል።
በቸርነቱ ላሳደገን ለስላሴ ምስጋና ይገባል። በማህሪነቱ ጠብቆ እስከዚህ ሰዓት ላደረሰን ለስላሴ ምስጋና ይገባል። በማዳን ችሎታው ላዳነን ለስላሴ ምስጋና ይገባል። እንደ በደላችን ላልፈረደብን ለስላሴ ምስጋና ይገባል። ለጌታችን ለስላሴ ምስጋና ይገባል። ለንጉሳችን ለስላሴ ምስጋና ይገባል። ለአምላካችን ለስላሴ ምስጋና ይገባል። ለአለቃችን ለስላሴ ምስጋና ይገባል። በልቦናችን ብረክ ለስላሴ እንሰግዳለን። በስላሴ ፊት ልመናችንን እናቀርባለን። ለስላሴ ህመማችንን እናገራለን። ስላሴ በየዋን ምድር የምንሄድበት ጎዳና ያመለክተናል። እድላችንን አንተ ትወስናለህ እያልን ስላሴን እንማልደዋለን። ስላሴ ተመልከተን ቸልም አትበለን፣ ምኞታችንንም አታስቀርብን። ስላሴ ለእኛ ለባሪያ ዘወትር የልመናችንን ዋጋ ስጠን። ስላሴ ከደስታ ምንጭ አጠጣን። ስላሴ በይቅርታ ወይን አለምልመን አርካን። ስላሴ በጽድቅ ቅባት አውዛን። ስላሴ እኛ ባሪያ ከኃጢአት አጠበን አንጻንም። በስላሴነትህ እንታመናለን፣ በሶስትነትም እንመካለን። ቅድስት ስለምትሆን ሶስትነትህም ይቅር ትላቸው ትምራቸው ዘንድ የአባቶቻችንና የእናቶቻችንን የወንድሞቻችንንምና የእህቶቻችንን ሰውነት ሁሉ አደራ እናስጠብቃለን። ዳግመኛም እኛ ባሪያችህን በሰላምና በጤንነት ታኖረን ዘንድ እንማጸናለን። አዳራሹ ጽርሐ አርያም ለሆነ ለእግዚአብሔር ምስጋና ይገባል። መገኛው በአጸደ ትጉሃን ለሆነ ለእግዚአብሔር ምስጋና ይገባል። ማደሪያውን በኢዮር ሰማይ ላደረገ ለእግዚአብሔር ምስጋና ይገባል። የጽርቅ መብረቅና የሕይወት ነጎድጓድ ከዙፋኑና ከመንበሩ ስር ለሚወጡ ለእግዚአብሔር ምስጋና ይገባል። መቅደሱን በተራራ ላይ ላደረገ ወይም ለሰራ ለእግዚአብሔር ምስጋና ይገባል። መቀመጫው የእሳት አትሮኖስ ለሆነ ለእግዚአብሔር ምስጋና ይገባል። ቃሉ ለማይታበል ለእግዚአብሔር ምስጋና ይገባል። ድንኳኑን የብርሃን ያደረገ ለእግዚአብሔር ምስጋና ይገባል። አዳራሹን በውሃ ለታታ ለእግዚአብሔር ምስጋና ይገባል። ድንኳኑን የእሳት ላደረገ ለእግዚአብሔር ምስጋና ይገባል። ኪሩቤልን አፍራስ መንግስቱ ላደረገ ለእግዚአብሔር ምስጋና ይገባል። መልእክተኞቹን በይቅርታ ደመና ለላከ ለእግዚአብሔር ምስጋና ይገባል። ሰረገላውን የነፋስ ባህሪ ላደረገ ለእግዚአብሔር ምስጋና ይገባል። አመለካከቱ ምድርን ለሚያናውጣት ለእግዚአብሔር ምስጋና ይገባል። ድርሻውን ምድርን ለሚያጤሳት ለእግዚአብሔር ምስጋና ይገባል። ፍርዱ ልቦናን ደስ ለሚያሰኝ ለእግዚአብሔር ምስጋና ይገባል። የቤቱን ጸፍጻፍ በበረድ ለሰራ ለእግዚአብሔር ምስጋና ይገባል። መጋረጃውን እሳት ላደረገ ለእግዚአብሔር ምስጋና ይገባል። የአካል ሶስትነቱ ለማይጎድል ለእግዚአብሔር ምስጋና ይገባል። የመለኮቱ አንድነት ለማይከፋፈል ለእግዚአብሔር ምስጋና ይገባል። በይቅርታው ብዛት መዓቱን ለሚሰውር ለእግዚአብሔር ምስጋና ይገባል። መቅሰፍቱን በምሕረቱ ለሚሸፍን ለእግዚአብሔር ምስጋና ይገባል። የቸርነቱ ክረምት በበጋነት ለማይለወጥ ለእግዚአብሔር ምስጋና ይገባል። መንግስቱን መንግስት ላልተቀደመው ለእግዚአብሔር ምስጋና ይገባል። የሌለበት ጊዜ ያልኖረ የማይኖርበትም ጊዜ የማይኖር ለእግዚአብሔር ምስጋና ይገባል። የይቅርታው ምንጭ ለማይደርቅ ለእግዚአብሔር ምስጋና ይገባል። ብልጽግናው በድህነት ለማይለወጥ ለእግዚአብሔር ምስጋና ይገባል። ድምፁ ወይም ቃሉ የነጸብራቅ ባህሪ ለሆነ ለእግዚአብሔር ምስጋና ይገባል። ልቦናው ለማይቀየም ለእግዚአብሔር ምስጋና ይገባል። ፍርዱ ለማይዛባ ለእግዚአብሔር ምስጋና ይገባል። በሱ ዘንድ አድሎ ለሌለ ለእግዚአብሔር ምስጋና ይገባል። ረቂቅ ባህሪው ሕፃናትን የሚያናግራቸው ለእግዚአብሔር ምስጋና ይገባል። በትእዛዙ ቃሉ ዓይንን ለሚያበራ ለእግዚአብሔር ምስጋና ይገባል። በኃጢአት የተዳደፉትን የሚያነጻ ለእግዚአብሔር ምስጋና ይገባል። ርኩሳንን ለሚቀድስ ለእግዚአብሔር ምስጋና ይገባል። የተረገሙትን ለሚባርክ ለእግዚአብሔር ምስጋና ይገባል። ድውያንን ለሚፈውስ ለእግዚአብሔር ምስጋና ይገባል። የአንካሳን ምርኩዝ ለሚሆን ለእግዚአብሔር ምስጋና ይገባል። የድኩማን ጽኑ ለሚሆን ለእግዚአብሔር ምስጋና ይገባል። ለተጎሳቆሉትና ለከሱት መጠጊያ የሚሆን ለእግዚአብሔር ምስጋና ይገባል። ተስፋ ላጡ ተስፋ የሚሆናቸው ለእግዚአብሔር ምስጋና ይገባል። ብቸኞችን ለሚያረጋጋ ለእግዚአብሔር ምስጋና ይገባል። የእውራን ብርሃናቸው ለሚሆን ለእግዚአብሔር ምስጋና ይገባል። የወደቁትን ለሚያነሳ ለእግዚአብሔር ምስጋና ይገባል። የሰጠሙትን ለሚያመጥቅ ለእግዚአብሔር ምስጋና ይገባል። የጠፉትን ለሚፈልግ ለእግዚአብሔር ምስጋና ይገባል። ያዘኑትን የሚያጽናና ለእግዚአብሔር ምስጋና ይገባል። የተከዙትን የሚያስደስት ለእግዚአብሔር ምስጋና ይገባል። ለመውደቅ የሚፍገመገሙትን የሚደግፍ ለእግዚአብሔር ምስጋና ይገባል። ትሑታንን ለሚያከብር ለእግዚአብሔር ምስጋና ይገባል። ትዕቢተኞችን ለሚያዋርድ ለእግዚአብሔር ምስጋና ይገባል። የአስማተኞችን መርዝ ለሚያበርስ ለእግዚአብሔር ምስጋና ይገባል። የሴረኞችን ምክር ለሚያከሽፍ ለእግዚአብሔር ምስጋና ይገባል። ሰነፎችን የሚያበረታታ ለእግዚአብሔር ምስጋና ይገባል። ስህተተኞችን ስህተታቸውን እንዲያርሙ ለሚያደርግ ለእግዚአብሔር ምስጋና ይገባል። ለጎስቋሎች ለሚራራ ለእግዚአብሔር ምስጋና ይገባል። የተኙትን ለሚያነቃ ለእግዚአብሔር ምስጋና ይገባል።
ቸልተኞችን የሚያነቃቃል እግዚአብሔር ምስጋና ይገባል። ዱዳዎችን እንዲናገሩ ለሚያደርግ ለእግዚአብሔር ምስጋና ይገባል። የደንቆሮዎችን ጆሮ እንዲሰማ የሚያደርግ ለእግዚአብሔር ምስጋና ይገባል። ችግረኞችን ለሚረዳ ለእግዚአብሔር ምስጋና ይገባል። ቂመኞችን የዋህ የሚያደርግ ለእግዚአብሔር ምስጋና ይገባል። ክፉዎችን የሚያራራ ለእግዚአብሔር ምስጋና ይገባል። የተጣሉትን የሚያስታርቅ ለእግዚአብሔር ምስጋና ይገባል። የተራቆቱትን የሚያለብስ ለእግዚአብሔር ምስጋና ይገባል። ለታረዙት ልብስ ለሚሆን ለእግዚአብሔር ምስጋና ይገባል። የርሁባን ምግብ ለሚሆን ለእግዚአብሔር ምስጋና ይገባል። ለተጠሙ ለመጠጥ ለሚሆን ለእግዚአብሔር ምስጋና ይገባል። የአረጋውያንን እድሜ ለሚያረዝም ለእግዚአብሔር ምስጋና ይገባል። ጎልማሶችን ለሚያረግም ለእግዚአብሔር ምስጋና ይገባል። ደሃደጎችን ለሚያሳድግ ለእግዚአብሔር ምስጋና ይገባል። ከከበሩ ይልቅ ለሚከብር ለእግዚአብሔር ምስጋና ይገባል። ከልዑላኖች ይልቅ ልዑል ለሚሆን ለእግዚአብሔር ምስጋና ይገባል። የገዢዎች ገዢ ለሚሆን ለእግዚአብሔር ምስጋና ይገባል። የነገስታት ንጉስ ለሚሆን ለእግዚአብሔር ምስጋና ይገባል። የጌቶች ጌታ ለሚሆን ለእግዚአብሔር ምስጋና ይገባል። የአማልክቶችም አምላክ ለሚሆን ለእግዚአብሔር ምስጋና ይገባል። ፊቱ ለማይደምን ወይም ለማይጠቁር ለእግዚአብሔር ምስጋና ይገባል። ፍርዱ ለማይለወጥ ለእግዚአብሔር ምስጋና ይገባል። እሱ ቢሰጥ እንጂ ስጡኝ ለማይል ለእግዚአብሔር ምስጋና ይገባል። እሱ ቢያበድር እንጂ አበድሩኝ ለማይል ለእግዚአብሔር ምስጋና ይገባል። እሱ ቢፈርድ እንጂ ሊፈርዱለት ለማይፈልግ ለእግዚአብሔር ምስጋና ይገባል። እሱ ይቅር ቢል እንጂ ይቅር ሊሉት ለማይቻል ለእግዚአብሔር ምስጋና ይገባል። እሱ ቢያጸድቅ እንጂ ሊያጸድቁት ለማይቻል ለእግዚአብሔር ምስጋና ይገባል። እንደሱ ያለ ንጉስ ለማይኖር ለእግዚአብሔር ምስጋና ይገባል። እሱ ቢወቅስ እንጂ ሊወቅሱት ለማይቻል ለእግዚአብሔር ምስጋና ይገባል። እሱ ቢያይ እንጂ ሊያዩት የማይቻል ለእግዚአብሔር ምስጋና ይገባል። እሱ ቢገዛ እንጂ ሊገዙት ለማይቻል ለእግዚአብሔር ምስጋና ይገባል። እሱ ቢችል እንጂ ለማይቻል ለእግዚአብሔር ምስጋና ይገባል። ከሱ በቀር ሌላ አምላክ የሌለ ለእግዚአብሔር ምስጋና ይገባል። ፍለጋው ንጹህ የሆነ ለእግዚአብሔር ምስጋና ይገባል። በምክሩ ለሚጠበብ ለእግዚአብሔር ምስጋና ይገባል። ምክሩንና ምስጢሩን ሰውና መላእክት ተመራምረው ለማይደርሱበት ለእግዚአብሔር ምስጋና ይገባል። በስራው የተደነቀ ለእግዚአብሔር ምስጋና ይገባል። ልዕልናው ሊነገር የማይቻልና ተነግሮም የማይፈጸም ለእግዚአብሔር ምስጋና ይገባል። ለእግዚአብሔር ምስጋና ይገባል። ቃሉ እውነትም ነገሩም የታመነ ነውና ለዚህ ለስላሴ መለኮት በሰማይና በምድር በባህርና በቀለያት ሁሉ ምስጋና ይገባል። ለፍጥረቱ ሁሉ ቸርነትና ይቅርታን ያደርጋልና ይቅርታውና ቸርነቱ ለዘላለሙ በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር፣ አሜን። ተአምር ይቅርታቸውና ሀብተ ረድኤታቸው በወዳጃቸው በሕዝበ ክርስቲያን ላይ ይህንንም የሚያዳምጡት ላይ ሁሉ ጸንቶ ለዘላለሙ ይኑርና ስሉስ ቅዱስ ያደረጉት ተአምር ይህ ነው። አንጎት በሚባል አገር ብዙ ነጋዴዎች ነበሩ። እኚህ ነጋዴዎች ኢየሩሳሌም ወርደው በስላሴ ስዕል ነሆ እንዲህ ሲሉ ተማጸኑ። ከሄድንበት ሀገር ከጥልቅ ባህር መስጠምና በመርዘኛ ከሆነው ከአዞ መበላት ወይም መነከስ ድነን በሰላም ወደ ቤታችን ብንመለስ እነሆ ካተረፍነው ትርፍ ወርቁንና ብሩን በግማሽ በግማሽ ለስላሴ ቤተ ክርስቲያን እንሰጣለን ተባባሉ። ይህንንም ካሉ በኋላ ለንግድ ወደ ቅድስት ሀገር ኢየሩሳሌም ወረዱ። ወደ መርከቡም በገቡ ጊዜ የባህሩ ማዕበል ጸጥ አለላቸውና የሰላም ጉዞ ሆነላቸውና ተጓዙ። ከዚህ ጊዜ የሀገሩ ሰዎች አንዱ እንዲህ አላቸው፣ ይህ ጥልቅ ባህር ሳያሰጥማችሁ እንደምን ተሻገራችሁ? ሰውን የሚውጠው አዞስ እንዴት ሳያገኛችሁ ቀረ? አላቸው። እኚህ ነጋዴዎችም በእምነታችን መሰረት በብዙ ወርቅ የስላሴን መርከብ ተከራየን፣ ለስላሴ ብጽዓት አደረግን። ወደ ሀገራችንም በሰላምና በድህነት ብንመለስ ከገንዘባችን ሁሉ እኩሌታውን ለስላሴ ቤተ ክርስቲያን ብጽዓት አድርገን እንሰጣለን ብለናልና አሉት። ከጥቂት ቀን በኋላም እኚህ ነጋዴዎች ወደ ሀገራቸው ለመመለስ በተነሱ ጊዜ በመካከላቸው አንዱ ነጋዴ፣ ወንድሞቼ ሆይ ባህሩን ተሻገርን፣ እዚህ ለመድረስ አስቀድመን የተናገርነውን አንርሳ፣ በማናውቀውም ነገር ብዙ ወርቅና ብር አትርፈናልና ብጻታችንን ወይም ስለታችንን እንዳንተው ሲል አሳሰባቸው። አሁንም ወንድሞቼ ሆይ በእውነት የምነግራችሁን ስሙኝ እንደሆነ ስዕለታችንን ከገንዘባችን ካልሰጠን ዳግመኛ ለንግድ በምንሄድበት ጊዜ እኚህ ሰልስቱ ስላሴ ገንዘባችንን ሁሉ ያጠፉብናልና አላቸው። እነሱ ግን እኛ አንድ ብር እንኳን አንሰጥም፣ አንተ ግን ከፈለክ ስጥ፣ ለራስህም አንተ ራስህ እወቅ አሉት። እኛስ ነገርህን አንሰማም፣ እንዳንተ ያለ መካሪም አንሻም፣ በስላሴ ስም ከቶ አልተማጸንምና አሉት። ይህም ነጋዴ ወንድሞቼ ሆይ የተናገራችሁትን ቃል እንዴት ታጥፋላችሁ? ወይም እኮ
ሰይጣን ሐላፊና ጠፊ በሚሆን በገንዘብ ፍቅር አታለላችሁ ይሆን አላቸው። ይህ በቅድስ ሥላሴ ፍቅር የተነደፈ ነጋዴም ይህን ተናግሮ ዝም አለ። ከዚህ በኋላ ወደ ሀገራቸው ይመለሱ ዘንድ በመርከብ ተሳፈሩ። ከዚህ ጊዜ ከነፋሱ ኃይል የተነሳ መርከቡ ተነዋወጠ፣ ሊያሰጥማቸውም ተቃረበ። በዚህ ጊዜ መርከቡ ተሰበረና ሰዎቹ በባህር ውስጥ ሰጠሙ። ይህን ታማኝ ነጋዴ ግን ሥላሴ ከባህር አውጥተው በባህር ዳርቻ አስቀመጡት። ከጣፈጠ አነጋገርህ የተነሳ ታማኝ አገልጋይ አደረግንህ አሉት። እንግዲህ የአንተን ገንዘብ አንፈልግም፣ እምነትህ ይበቃናል። እኚህ ከሃዲዎች ጓደኞች ግን በጥልቅ ባህር ውስጥ እንደ ሰጠሙ ተመልከት፣ አስተውል አሉት። እንግዲህ አንተ ወደ ምድር አንጎት ውረድና የሆነውን ነገር ሁሉ ለዘመዶቻቸውና ለቤተሰባቸው ሁሉ ንገር አሉት። ነጋዴውም እናንተ የሀገር ታላላቆች አባቶች ሆይ እናንተ እነማን ናችሁ? ስማችሁስ ማን ይባላል? አላቸው። እነሱም እኛ የዓለምን ሁሉ የፈጠርን ሥላሴ እንባላለን አሉት። ይህንንም ቃል ከአብና ከወልድ ከመንፈስ ቅዱስ አንደበት በሰማ ጊዜ ፈጽሞ ደስ አለው። የደረሰበትን ሀገር ሁሉ ነጋዴዎቹም በከንቱ እንደ ጠፉና እሱ ግን ሥላሴዎችን በማመን እንደ ዳነ ለአንጎት ሰዎች ነገራቸው። ይህን እየሰሙ ሰዎች ሁሉ ስለ ነጋዴዎቹ የተደረገውን ነገር ሁሉ እጅግ አስደናቂ ነው በማለት አደነቁ። በዚህ ጊዜ ይህ ነጋዴ ብሩንና ወርቁን ሁሉ ለድሆችና ለችግረኞች በሥላሴ ስም መጸወተ። ኃላፊና ጠፊ ከሚሆን ከዚህ ዓለም ድካም እስከ አረፈ ድረስ በየወሩ በሰባት ቀን ይልቁንም በጥርና በሐምሌ ወር የበዓላቸውን መታሰቢያ አብዝቶ ያደርግ ጀመር። ይቅርታቸውና ሀብተ ረድኤታቸው በወዳጃቸው በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥት ትምጣ፣ ፍቃደ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ፣ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙም አሜን። እመቤታችን ንጽሕት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም ብሩክ ነው። ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙም አሜን።